Hello, good morning, good afternoon, good evening. How are you? This is Easy English with Mulle. Today we do have an amazing work to do with you guys. Today I've got an amazing and beautiful lesson for you. ወደ ዛሬው ቪዲዮ ከመሄዳችን በፊት ሁላችሁም subscribe, share እና like ማድረግ እንዳትረሱ. Let us go to our today's lesson. As always, I teach you English, right? ሁሉ ጊዜ እንደተለመደው እንግሊዝኛ ነው ማስተምራችሁ፣ English ነው ማስተምራችሁ. So, in our today's English lesson, we are going to see a possessive pronoun, but easily የማን ነው? Okay? የማን ነው? Okay, የማን ነው? This is our question. ይሄ ነው ዋና ጥያቄያችን። ከዚህ ተነስተን ነው ወደ ብዙ ሴንቴንስ ወደ መስራት የምንሄደው. Stay tuned and like and share and subscribe. Alright. Okay. የማን ነው ስንል ምን ማለታችን ነው? እስቲ የሆነ ዕቃ አየን እንበል። መኪና አየን። ትንሽ ነገር ከምናይ ቆንጆ መኪና ፈራሪ መኪና or lamborghini or some kind of McLaren መኪና እንያ አየን። እሺ ይሄን ያየነው መኪና እንጠይቅ። የማን ነው? In amharic የማን ነው? In English ምንድነው የምንለው? መጀመሪያ ካር ነው አይደለ? ይሄ መኪና this car አለ። this car ይሄ መኪና። አሁን this car ስንል ምን ማለት ሴንስ አይሰጥም አይደለ? ሴንስ አይሰጥም። ስለዚህ this car ማለት ይሄ መኪና ማለት ነው። ግን ሴንስ እንድኖረው የሆነ ነገር ማለት አለብን አይደለም? የማን ነው ይሄ መኪና? ስለዚህ እቺ የማን ነው ምን እንላለን? እዚህ ጋር whose is this car? whose is this car? የማን ነው ይሄ መኪና? whose is this car? የማን ነው? whose is this car? እዚህ ጋር ተመልከቱ። whose is this car ምን ማለት ነው? ይሄ መኪና የማን? እቺ ለካ whose የምትለው ቃል የማን የሚለውን ትወስናለች ማለት ነው። whose is this car የማን ነው? እዚህ ጋር ይሄ መኪና በሉ ብትፈልጉ፣ የማን ነው ይሄ ቤት በሉ፣ የፈለጋችሁትን ማለት ትችላለች። whose is this car የማን ነው? who is this car? ሙሉ ጌታ ወይም አበበ ወይም በቀለ። እንዴ መልስ ይሆናል። እስቲ መልስ እንፍጠርለት። አንሰር እንፍጠርለት። ይሄ መኪና የአበበ ነው እንበል። ያው ካር ስለተባለ it is ብለን ብንጀምር ቆንጆ ነው። it is አበበ የሆነ የተሳሳተ ነገር አለ። የተሳሳተ ሳይሆን ትንሽዬ ሴንስ ማይሰጥ ነገር አለ አይደለ? ትንሽ ደስ የማይል ነገር አይደለ? ትንሽ ደስ የማይል ነገር አለ አይደለ? እስቲ ይሄንን ትንሽ ደስ የማይለውን ነገር እንዴት አድርገን እናስተካክል? ኦኬ፣ ትንሽ ደስ የማይለውን ነገር እንዴት አድርገን እናስተካክል? Alright, I know you are thinking. Okay, እቺን ለካ እንዴት አድርገን ነው የምናስተካክለው? it is አበበስ። እቺ ኤስ ናት። የማን ነው የሚባለው? የአበበ ነው። ለካ እቺ ኤስ በአማርኛ የማለት ነች። እቺ ኤስ ምን ማለት ነች? የአበበ። አንድ ተማሪ ጠይቆኝ ነበረ፣ ቲቸር ኤስ በምንጨምርበት ጊዜ ብዙ አይሆንም ወይ? የብዙ ምልክት አይደለም ወይ ይላል። እቺን ኤስ በሌላ ጊዜ ከቨርብ ጋር ሲሆን ከናውን ጋር ሲሆን እና ከምን ጋር ሲሆን አንዳንድ ካውንተር ናውኖች ጋር ሲሆን የምታመጣውን ለውጥ 3 መንገዶችን ሌላ ጊዜ አስተምራቸዋለሁ። ግን ለዛሬ በመጠሪያ ስም ከሆነ ወይም ይሄ አሁን ምን አይነት ስም ነው? ፕሮፐር ናውን ነው አይደለ? ፕሮፐር ናውን። በፕሮፐር ናውን ሲሆን ሁሉ ጊዜ ኤስ ከጨመርን የሚያሳየው ባለቤት ነው። ባለቤት የምኑ ባለቤት? የእቃው ባለቤት። ኦኬ፣ who is this car? it is አበበስ car. Okay, it is አበበስ car. ወይም ለምሳሌ አበበ ደግሞ ወንድ ነው አይደለ? ወንድ ቢሆን ኖሮ it is his car. It is his car. አበበስ? who is he? He is አበበ's car. Who is he? He is Alamu's car.
it is his car he ግን አሁን እዚህ ጋር ድሮ የምናውቀው በአበበ ፋንታ የሚገባው ማን ነው? ሂ ነው አይደለ? ሂ ለካ የሚያሳየው እሱ ማለት ነው። ሂ ስንል ምን ማለታችን ነው? እሱ። ኦኬ እሱ ማለታችን ነው። ሂዝ ስንል ምን ማለታችን ነው? የእሱ ማለታችን ነው። ሂዝ የሚለው ቃል ምንን ያሳያል? የእሱን። ሂ የሚለው ቃል ምንን ያሳያል? እሱን። አበበች ቢሆንስ? ይሄኛው አበበች ቢሆንስ? አበበች ቢሆንስ? እዚህ ጋር ምን እንላለን? የአበበች ነው። it is her car እዚህ ጋር እንዳትንተተው ሄርስ አንልም። ሄርስ ምንለው ፖሰሲቭ ፕሮናውን ጊዜ ነው። እሺ ፖሰሲቭ አድጀክቲቭ እና ፖሰሲቭ ፕሮናውን ይለያያል። ምን ማለት ነው? የእሷ እና የእሷን ይለያያል። በደንብ እያያችሁ ነው። የማንና የማን? የእሷ እና የእሷን። የሰማችሁ ነው። የእሷ እና የእሷን ይለያያል። What car did you take? Which one? Hers. የእሷን hers. I took hers. የእሷን ነው የወሰድኩት። ኦኬ የእሷን ነው ይዤ ሄድኩት። I took hers. ኦኬ የእሷን ነው ይዤ ሄድኩት። ኦኬ የእሷን I took her car. የእሷን መኪና ይዤ ሄድኩት። I took her car. የእሷን መኪና I took her Ferrari. የእሷን ፈራሪ ይዤ ሄድኩኝ። I took her Lamborghini. የእሷን ላምቦርጊኒ ይዤ ሄድኩኝ። ኦኬ when we are talking እዚህ ጋር በፖሰሲቭ እናወራበት ጊዜ ምናስረዳው በዚህ መንገድ ነው። የማን ነው? የእሱ ነው። ሂዝ አበበስ? የአበበ። አንዳንዴ this is ይሄ መስታወት ለማን ነው የተገዛው? ለዛ ለአዲሱ ቤት ነው፣ የቤቱ ነው። the houses, okay, the prime ministers. There is a good meal in the hill. Who is that? It is the prime ministers. Okay, prime ministers ስንል ብዙ ፕራይም ሚኒስተሮች እያናደለም እያወራንበት ያለነው ምኑ ይወስነዋል? እያወራንበት ያለነው ኮንቴክስት በአማርኛ አውዱ ይወስነዋል። ለምሳሌ እዚህ ጋር ላሳያችሁ። ለምሳሌ ቆንጆ ደግሞ ላሳያችሁ። ዝም ብላችሁ ይሄ ቆንጆ ደግሞ ላሳያችሁ። The students are the students are coming ወይም እዚህ ጋር ሌላ ሰንቴንስ ተመልከቱ። the students car is coming እዚህ ጋር ተመልከቱ። ምን ማለት ነው? እዚህ ጋር the student's car is coming ስንል the student's car is coming ስንል እና the students are coming ስንል ልዩ ልዩ ትርጉም አላቸው። ግን እዚህ ጋር ሁለቱም ላይ ምን ተጠቅመናል? እዚህ ጋርም the students እዚህ ጋርም the student ተጠቅመናል። እዚህ ጋር የሁለቱ ኤስ አቀማመጥ ወይም የተቀመጡበት ምክንያት ይለያያል። እዚህ ጋር ኤስ አፖስትሮፍ እንላለን፣ እዚህ ጋር ደግሞ አፖስትሮፍ ኤስ እንላለን። እሱን ሌላ ጊዜ በደንብ አስተምራችኋለሁ። now just I'm teaching you spoken English። ዛሬ እያስተማርኩ ያለሁት spoken English ስለሆነ don't worry for that reading material. Okay, so the students are coming ማለት ምን ማለት ነው? ተማሪዎቹ ምን እያደረጉ ነው? እየመጡ ነው። እዚህ ጋር ኤስ የተቀመጠበት ምን ለማድረግ ነው? ብዙ ለማድረግ ነው አይደለ? ብዙ ለማሳየት ነው። ብዙ ተማሪዎች። ኦኬ the students are የሚለው ቃል ራሱ ምን ለማሳየት ነው? the students are coming ብዙ እንደሆኑ ለማሳየት ነው ማለት ነው። እዚህ ጋር ግን the students car is coming ስንል the students car የተማሪዎቹ መኪና እየመጣ ነው። አንድ እየመጣለው ስንት መኪና ነው? አንድ መኪና። እቺ ኢዝ ለማን ነው የምትሆነው? ለዚህ ነው ማለት ነው። the student's car is coming. The student's car is coming really fast, really quick. The student's car is coming really quick. Okay? የተማሪዎቹ መኪና በፍጥነት እየመጣ ነው። የተማሪዎቹ መኪና እየመጣ ነው። እዚህ ጋር ነው እቺ ኤስ የምትጠቅመው ለማን ነው? ኦኬ የተማሪዎቹ መኪና እየመጣ ነው። ስለዚህ
በዴሊ ሪቱናችን ሁል ጊዜ በምንማርበት ወይም በምናወራበት ወይም እንግሊዝኛ በምንጠቀምበት ሰዓት የማን ነው የሚለውን ለመጠየቅ ከፈለግን የሆነ ቃል አውርተን ከዛ ኤስ መጨመር ነው። እሺ who is this? Is it ሙሉጌታስ? Is it አበበስ? Is it the car's color? Is it the car's door? The cars እዚህ ጋር the cars የሚለው ቃል አውዱ የምንድን ነው እያልን the cars ከሆነ whose ወይም what እያልን እየጠየቅን ከሆነ የሚያሳየው ቁጥርን ብዛትን አይደለም። እያሳያለው የማን ነው የሚለው ነው እያሳያለው። ኦኬ እያሳያለው ኦኬ። ስለዚህ የን እየተጠቀምን ወይም በእንግሊዝኛ እስን እየተጠቀምን ሴንቴንሶቻችንን እያሳመርን የማን ነው እያልን ማውራት እንችላለን። ኦኬ ጋይስ I hope you enjoyed the video. I hope you liked the video already. I know you subscribed for me. Thank you for watching this video still now. I hope I'll see you in next video, in another video. You can click here, you can click here, you can click here or maybe here. Thank you guys. Love you. Bye-bye. See you.